የደቡብ ሬዲዮና ቴሌቪዥን ድርጅት በተለያዩ ሚዲየሞች መረጃዎችን ሲያደርስ ዓመታትን አስቆጥሯል። በተለይ የሬዲዮ ተደራሽነት ለማስፋት በክልሉ ከ10 በላይ የሬዲዮ ቅርንጫፍ ጣቢያዎችን በመክፈት እየሰራ ይገኛል። አሁን ደግሞ የወልቂጤ ኤፍኤም ማስፋፊያ ቅርንጫፍ ከ14 ሚሊዮን ብር በላይ በማውጣት በይፋ አስመርቋል። በዚህ ወቅት የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስፈጻሚ አቶ ብሩክ ሀብቴ በክልሉ ተደራሽ ያልሆኑ አካባቢዎችን የመረጃ ፍላጎት ለማሟላት እየተሰራ ስለመሆኑ ተናግረዋል። አንዳንድ አካባቢዎች በተለይም ተራራማ የሆኑ ቦታዎች አካባቢ ላይ የመቆራረጥ ችግሮች አሉ። እነዚህን ችግሮች በተደራጀ መንገድ መፍታት እንዲቻል በክልሉ ባሉ በርካታ ቦታዎች ላይ ፕሮጀክቶች ተቀርጸው ስራ እየተሰራ ነው ያለው። በዛ መልኩ በቅዱ ውስጥ ከተያዙት ውስጥ አንዱ የወልቂጤ ኤፍኤም ስርጭት የማይደርስባቸው የምስራቅ ጉራጌ ዞን አካባቢዎች አንዱ ነው እና ዛሬ የተመረቀው ይህንን ማስፋፊያ ነው ምርቃት ያደረግ ነው። የሰላምና የመልካም አስተዳደር ጥያቄዎች በሚዲያ የሚስተጋቡ በመሆኑ ሚዲያውን ለማጠናከር እየተሰራ ስለመሆኑ አክለዋል። በተለይ አሁን በቅርብ ጊዜ ደግሞ ህዝቡ ለሚዲያ ያለው ፍላጎትና አታይ በጣም እያደገ መጥቷል። ይህንን መነሻ በማድረግ መንግስት ከፍተኛ ኢንቨስትመንት አድርጎ ነው ይህን የማስፋፊያ ስራ የሰራው። ስለዚህ ይሄ ማስፋፊያ ስራ ለአካባቢው ውስጥ ትልቅ ፋይዳ አለው። አካባቢው አብዛኛው በሚዲያ የማይደርስበት አካባቢ ነው። በዛ ልክ ግን በርከት ያሉ የልማት ስራዎች የሚሰሩበት አካባቢ ነው ይሄ አካባቢ። በድርጅቱ የሬዲዮ ዜናና ፕሮግራም ዳይሬክተር የሆኑት አቶ ታደሰ አባተ አካባቢው በዘቢዳር ተራራ የተሸፈነ በመሆኑ የወልቂጤ ኤፍኤም ተደራሽ የማይሆንባቸውን ቦታዎች ለመሸፈን እየተሰራ ስለመሆኑ ጠቁመዋል። በ14.2 ሚሊዮን ብር በላይ በሆነ ወጪ በክልሉ መንግስት የበጀት ድጋፍ ትራንስሚተር፣ ጀነሬተር፣ ታወር፣ ሌሎች የግንባታ ስራዎች ተሰርተዋል። በዚህ እንግዲህ ወደዚህ ከዘቢደር ተራራ ስር ላሉ አካባቢዎች 5 ወረዳዎችና 3 ከተማ አስተዳደሮች ማለትም ማረቆ፣ መስቃን፣ ምስራቅ መስቃን፣ ደቡብ ሶዶና ሶዶ እንዲሁም ቡኢ ቡታጅራና እንሴኖ ከተማ አስተዳደሮችን ይሸፍናል ማለት ነው። አዲስ የተከፈተው ኤፍኤም 94.7ም አዲስ አበባና የኦሮሚያ የተለያዩ አካባቢዎች እንዲሁም ሐዋሳን ተደራሽ አድርጋል። በቀጣይም ሌሎች አካባቢዎችን ተደራሽ ለማድረግ እየተሰራ ስለመሆኑም አክለዋል። አብነት አሁን የወላይታ ሶዶ ከተማን ብንወስድ የአየር ሞገዱ መጀመሪያ ትራንስፎርመሩ የተተከለለት ዋካ ቅርንጫፍ ላይ ነው። ዋካ ራሱ ተርጫ ከተማ አይደርሰውም ነበር። ተርጫ አሁን በማስፋፊያው እንዲያገኝ ተደርጓል። የሶዶና የሌሎች ከተሞች ችግር ይፈታል። በእለቱ ማስፋፊያ ጣቢያውን በይፋ ያስጀመሩት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳም ድርጅቱ እየሰራ ያለውን ስራ አድንቀዋል። ዛሬ ሚዲያ ትልቅ አቅም አለው። ህብረተሰብና መንግስት ከማገናኘት አኳያ ከፍተኛ አስተዋጽኦ ያለው ነው። የደቡብ ሬዲዮና ቴሌቪዥን ድርጅት የኤፍኤም ስርጭት በዚህ አካባቢ በምስራቁ ቀጠና በተለይ ከዘቢደር ተራራ ወደዚህ ያለው አካባቢ የመደመጥ ችግር ነበረበት። ይህንን ችግር ለመፍታት የክልሉ መንግስት ከ14 ሚሊዮን ብር በላይ ኢንቨስት አድርጎ እዚህ አካባቢ የስርጭት ጣቢያው እንዲስፋፋ ለህብረተሰቡ አገልግሎቱ እንዲያገኝ አድርጓል። በቀጣይነትም ጥራቱ እያሻሻሉ የመሄድ ስራ የሚሰራ ይሆናል። ቀጣዩ ሀገራዊ ምርጫ በሰላም እንዲጠናቀቅ ሁሉም የድርሻው እንዲወጣም ጠይቋል። ይህንን ለማድረግ ቁልፉ ጉዳይ 6ኛው ሀገራዊ ምርጫ በስኬት ማለፍ ያስፈልጋል። ይህንን ምርጫ ሰላማዊ በሆነ መንገድ፣ ዴሞክራሲያዊ በሆነ መንገድ እንዲካሄድ እና ይህንን ምርጫ አስታኮ አካባቢያችን፣ ሀገራችን ሰላሟ እንድታጣ የተለያየ ሴራ የሚጎነጉኑ ኃይሎች እንደማይቻላቸው የምናሳይበት፣ በሰላማችን የማንደራደርበት፣ ወጣቶች ደግሞ ከሁሉ በላይ ለሰላም ትልቅ አቅም እንደሆናቸው አውቃችሁ በዚህ አካባቢ በሰበብ አስባቡ አካባቢያችንን የሚረብሽ ነገር እንዳይመጣ፣ ሀገራችንን ለሚረብሽ አስተሳሰብ ቦታ እንዳትሰጡ